በጎንደር የሁለት ዓመት ህፃን ልጅን አግተው ገንዘብ የጠየቁ አካላት ገንዘብ ተቀብለው ህፃኗን ገድለው መጣላቸው ቁጣ ፈጥሯል። ድርጊቱ ሆነ ተብሎ ህዝቡን ለማስቆጣት ባገዛዙ የተፈጸመ ነው እየተባለ ይገኛል። በህፃኗ መገደል ተቆጥቶ አደባባይ ላይ በወጣው ህዝብ ላይ ደግሞ ወታደሮች መሳሪያ መተኮሳቸው ታውቋል። በዜናችን የምንመለከት ይሆናል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። በመግቢያችን ላይ ካነሳነው ርዕሰ ጉዳይ በተጨማሪ የቦሌ ቡልቡላ ነዋሪዎች ደግሞ ወደ ድንጋይ ዘመን እየተመለስን ነው በማለት የመንግስትን ተግባር አጥብቀው ወቅሰዋል። መንግስት የህዝቡን የውሃ አቅርቦት ችግር ሳይፈታ መንገድና ትክልቶችን በቀን 3 ጊዜ ውሃ ማጠጣቱ ኃላፊነት የጎደለው ስለመሆኑ መግለጻቸውም ሌላኛው መረጃችን ነው። ኢትዮጵያ ከሞሮኮ ጋር የፈጸመችው ወታደራዊ ስምምነት ግብጽን የምትይዘው የምትጨብጠው አሳጥቷታል እያሉ ነው ለበልጽግና ቅርበት ያላቸው አክቲቪስቶች። ኢትዮጵያ ለምን ሞሮኮ ሄደች? ሞሮኮስ ለምን ኢትዮጵያን መረጠች? ግብጽስ ለምን ደነገጠች? በዚህ ዙሪያ የተሰማውን መረጃ እንነግራችኋለን። የቀድሞ የኢዜማ ዋና ጸሐፊና የተንሳኤ 70 እንደርታ ፓርቲ ምክትል ሊቀመንበር ኢህአፓን መቀላቀላቸው ታውቋል። ግለሰቦቹ ለምን ኢህአፓን እንደተቀላቀሉ ተጠይቀውም መልስ ሰጥተዋል። ዝርዝራለን። ወደ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ ጠቅላይ ሚኒስትር አብይ አህመድ ለቢል ጌትስ ያስተላለፉትን መልእክት የፐርፐዝ ብላክ ቦርድ አስፈጻሚን ጨምሮ 5 ግለሰቦች ፍርድ ቤት መቅረባቸው፣ በአማራ ክልል አቶ አረጋ ከበደ ለተለያዩ የመንግስት የሥራ ኃላፊዎች ሹመት መስጠታቸው፣ ምስራቅ እዝ ከኢትዮጵያ አልፎ ለጎረቤት ሀገር ዋስትና ነው ሲሉ አምባሳደር ባጫ ደበሌ መናገራቸው እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። መልካም ቆይታ ይሁንላችሁ። የቀድሞው የኢዜማ ዋና ጸሐፊና የተንሳኤ 70 እንደርታ ፓርቲ ምክትል ሊቀመንበር ኢህአፓን ተቀላቀሉ። እስከ ባለፈው ወር መጨረሻ ድረስ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ የነበሩት አቶ አበባ አካሉና የተንሳኤ 70 እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና መድህን የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓን ተቀላቅለዋል። ሌሎች ሁለት ፖለቲከኞችም ከአንድ ሳምንት በፊት ፓርቲውን መቀላቀላቸውን አረጋግጠዋል ሲል ኢትዮጵያ ኢንሳይደር ዘግቧል። ኢዜማ ከተመሰረተበት ከግንቦት 2011 ዓ.ም ጀምሮ በዋና ጸሐፊነት ሲያገለግሉ የቆዩት አቶ አበበ ከፓርቲው መልቀቃቸውን ያስታወቁት ባለፈው ሐምሌ ወር መጨረሻ ነው። አቶ አበበ ከኢዜማ የለቀቁት ከፓርቲው አቋምና ከሄድ ጋርም ባለመስማማቴ ነው ማለታቸው ይታወሳል። አቶ አበበን ጨምሮ አራት ፖለቲከኞች ከአስር ቀን በፊት በይፋ ኢህአፓን መቀላቀላቸውን የፓርቲው የሥራ አስፈጻሚ አባል አቶ መላኩ ካሳ ነገሩን ሲል ኢትዮጵያ ኢንሳይደር ዘግቧል። ይህን በተመለከተ ጥያቄ ቀረበላቸው አቶ አበበ ምንም ጥርጥር የለውም ከኢትዮጵያ ፖለቲካ አልወጣም የምቀላቀልበትን ፓርቲ ግን ጊዜው ሲደርስ እናገራለሁ ሲሉ በይፋ ከመናገር ተቆጥበዋል። የቀድሞ የኢዜማ ዋና ጸሐፊ ወደ ኢህአፓ መግባታቸውን ማረጋገጫ ባይሰጡም አቶ አበበ የፓርቲው አባል ለመሆን የሞሉትን ፎርም ዘገባው ተመልክቻለሁ ይምብሏል። የአባልነት ፎርሙ አቶ አበበ ለቀድሞ ፓርቲያቸው መልቀቂያ ባስገቡለት ኢህአፓን መቀላቀላቸውን ያሳያል ሲል ዘገባው ያክላል። በሌላ በኩል በህዳሩ ሰላማዊ ሰልፍ በአስተባባሪነት ተሳትፈው ለወራት በእስር ላይ የቆዩት አቶ ጊደና መድህንም የዜግነት ፖለቲካን የሚያራምድ ነው ያሉትን ኢህአፓን ተቀላቅለዋል። የተንሳኤ 70 እንደርታ ፓርቲ ምክትል ሊቀመንበር የነበሩት አቶ ጊደና ኢህአፓን ለመቀላቀል እንዲወስኑ ያደረጋቸው ማንኛውም ግለሰብ በብሔር ማንነቱ ሳይሆን በፖለቲካ ብስለቱ ተመዝኖ ወደ አመራርነት የሚወጣበት በመሆኑ ምክንያት ነው ሲሉ ተናግረዋል። አቶ ጊደና ኢህአፓ ለትግራይ ህዝብ አማራጭ የፖለቲካ ፓርቲ እንዲሆን ከፓርቲው አመራሮች ጋር በጋራ መስራት እቅድ እንዳላቸውም ገልጸዋል። በትግራይ ፖለቲካ እንቅስቃሴ ውስጥ የቆዩት ሌላኛው ፖለቲካ አቶ ኢሳቅ ወልዴ በበኩላቸው ኢህአፓን ለመቀላቀል የወሰኑት በፖለቲካ ትግል ውስጥ የራሳቸውን አሻራ ለማስቀመጥ የሚያስችለኝን ነጻነት የሚሰጠኝ ሀገራዊ ፓርቲ ስለሆነ ነው ይላሉ። ፈንቅሌ የተሰኘውን የትግራይ ወጣቶች እንቅስቃሴን በመምራትና በማስተባበር የሚታወቁት አቶ ኢሳቅ በኢትዮጵያ የተለያዩ አካባቢዎች ያሉ ችግሮችን ለማስተካከል ከአዲሱ ፓርቲያቸው ጋር ለመታገል አቅደዋል። አቶ ኢሳቅ እነዚህ ችግሮች የሚቀረፉት 4 ኪሎ ያለው ችግር ሲስተካከል ነው የሚል እምነት አላቸው። አቶ ኢሳቅና ሌሎች ፖለቲከኞች ወደ ኢህአፓ እየገቡት የሚከተለውን ርዕዮተ ዓለምና የሚያራምዳቸውን አቋሞች ተንተርሰው እንደሆነ ቢገልጹም የቀድሞው የፓርቲው ዋና ጸሐፊ ደስታ ጥላሁን ግን ኢህአፓ በማኒፌስቶ ላይ የገለጻቸውንና ያነገባቸውን ግቦች ወደ ተግባር ለማምጣት ይቸግረዋል ማለታቸው አይዘነጋም። ወይዘሮ ደስታም 50 ዓመት የተሻገረ ዕድሜ ያለውን ፓርቲ የሚያዘምኑ የሚሏቸውን ሐሳቦችን ቢያቀርቡም ሰሚ ማጣታቸውን ባለፈው ወር መጀመሪያ ላይ ገልጸው ነበረ። ዋና ጸሐፊዋ በዚህ ወቅት ለፓርቲው ባስገቡት ደብዳቤ ላይ ከሐምሌ 1 ቀን 2016 ዓ.ም ጀምሮ ከፓርቲው አባልነት በገዛ ፈቃዳቸው መልቀቃቸውን ማስተዋወቃቸው አይዘነጋም።
የቦሌ ቡልቡላ ነዋሪዎች ወደ ድንጋይ ዘመን እየተመለስን ነው ሲሉ አማረዋል። መንግስት የህዝቡን የውሃ አቅርቦት ችግር ሳይፈታ መንገድና አትክልቶችን በቀን 3 ጊዜ ውሃ ማጠጣቱ ኃላፊነት የጎደለው ተግባር እንደሆነም ገልጸዋል። በአዲስ አበባ ቦሌ ቡልቡላ 40-60 ኮንዶሚኒየም ነዋሪዎች በውሃ ችግር እየተሰቃዩ መሆኑን ገልጸዋል። የውሃ አቅርቦት ችግር ከገጠማቸው ከአንድ ወር በላይ እንደሆናቸው የተናገሩት ነዋሪዎቹ ቅሬታችንን የሚሰማን አጥተናል ብለዋል። ለኮንዶሚኒየሙ ተጠሪ ለሆኑ ኮሚቴዎች በተደጋጋሚ ችግራቸውን ያስረዱ ቢሆኑም መፍትሄ ከመፈለግ ይልቅ በግላዊ ጥቅማጥቅም በመተሳሰር ጉዳያችንን በቸልተኝነት እያለፉት ነው ሲሉም ወቅሰዋል። በጋራ መኖሪያ ቤቱ ነዋሪ የሆኑ አንድ ግለሰብ እንደተናገሩት በዚህ ጊዜ የውሃ አቅርቦት ችግር መኖሩ ብዙ ነገሮችን እየፈጠረብን ነው በማለት ውሃ ለማግኘት እየሄድንበት ያለው መንገድ ወደ ድንጋይ ዘመን እየመለሰን ነው ሲሉም ያሉበትን ሁኔታ ይገልጻሉ። ውሃ በፈረቃ ቢመጣም ኃይል ስለሌለው በተለይም ከስምንተኛ ፎቅ በላይ የሚኖሩ ነዋሪዎች ላይ ጉዳቱ ከፍተኛ ነው ብለዋል። የሚመለከተው አካል መፍትሄ እንዲሰጣቸው የጠየቁት ነዋሪዎቹ በጋራ መኖሪያ ስፍራዎች ላይ ያለ ውሃ መኖር በጣም ከባድ መሆኑን ሁሉም ሰው የሚረዳው ነው ሲሉ አክለዋል። በተመሳሳይ ከወራት በፊት በተለያዩ የአዲስ አበባ አካባቢዎች የውሃ አቅርቦት ችግር እንዳለ ነዋሪዎች መግለጻቸው ይታወሳል። መንግስት መጀመሪያ የህዝቡን የውሃ አቅርቦት ችግር ሳይፈታ መንገድ ላይና የፓርኮች አትክልቶችን በቀን 3 ጊዜ ሲያጠጡ መዋል አግባብነት የሌለው ነው ሲሉ መኮነናቸውን አዲስ ማለዳም በዘገባው አስታውሷል። በአንጻሩ የአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ ምርት ጥራትን ለማረጋገጥ በ2016 በጀት ዓመት የመጀመሪያ ግማሽ ዓመት ብቻ 8000 ናሙናዎችን በመውሰድ የማክሮባዮሎጂካል የባዮሎጂካልና የፊዚኮ ኬሚካል ምርመራዎችን ማከናወኑና በምርመራዎቹ መሰረትም ባለስልጣን መስሪያ ቤቱ የዓለም ጤና ድርጅት ባወጣው መስፈርት መሰረት ንጹህ የመጠጥ ውሃ ምርቶ በማሰራጨት ላይ እንደሚገኝ ገልጾ ነበር። ምስራቅ እዝ ከኢትዮጵያ አልፎ ለጎረቤት ሀገር ዋስትና ነው አሉ አምባሳደር ባጫ ደበሌ። ምስራቅ እዝ ለሀገር ሉዓላዊነት መከበር መስዋዕትነት ለመክፈል ወደ ኋላ የማይሉ የሰራዊት አባላት ያሉበት ክፍል ነው ሲሉ የቀድሞ የእዙ አዛዥ በኬንያ የኢትዮጵያ አምባሳደር ባጫ ደበሌ ገለጹ። እዙ የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነትን ለማስከበር ነበር ብለው በወቅቱ የተሰጠውን ተልዕኮ በታላቅ ጀግንነት ከሌሎች የሰራዊቱ አህዶችና ከኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መልሶታል ሲሉ አንስተዋል። እዙም በሀገር ውስጥ ባህሪና ሶማሌ ክልሎችም በመስራቅና ምዕራብ ሐረርጌ አርሲና ባሌ ዞኖች ይፈጠሩ የነበሩ የጸጥታ ችግሮችን በወሰደው ለሐስጨራሽ የጸረ ሽምቅ ተጋድሎ አካባቢዎቹ አሁን ለሚገኙበት ሰላምና እድገት የራሱን አስተዋጽኦ ስለማበረከቱም ጠቅሰዋል። በወቅቱ የኤርትራ ወረራን ተከትሎም ወደ ቡሬ በመሄድ ከሌሎች እዞችና ክፍሎች ጋር ተሳስሮ የተቃጣውን ወረራ ድል በማድረግ ወደ ሰላም ስምምነት እንዲመጣ ምክንያት የሆነ ከፍተኛ ድልን አስመዝግቧል ነው ያሉት። በተጨማሪም በጎረቤት ሀገር ሶማሊያ ተሰማርቶ የሶማሊያን ህዝብና መንግስትን ከአሸባሪው አልሻባብና ሌሎችም ጥቃቶች ለመከላከል ከፍተኛ የሆነ መስዋዕትነትን የከፈለ ድል የሚያስመዘገበ ነው ሲሉ በአጽንኦት ገልጸዋል። የምስራቅ እዝ የሰራዊት አባላት በሶማሊያ ያሳዩት ጀግንነትና ቆራጥነት የኢትዮጵያ ሰራዊት ተምሳሌት መሆኑን ለዓለም አቀፉ ማህበረሰብ ያስተዋወቀ ነው ማለታቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። በአዲስ አበባ የባቡር ትራንስፖርት አገልግሎት ይሰጡ ከነበሩ 41 ባቡሮች መካከል አሁን እየሰሩ ያሉት 15ቱ ብቻ መሆናቸው ተነግሯል። በቂ የመለዋወጫ ዕቃ አለመኖር እንዲሁም የተበላሹ ባቡሮች የሚጠገኑበት ጋራዥ ባለመኖሩ ምክንያት አብዛኞቹ ባቡሮች እንዲቆሙ ምክንያት መሆኑን የተገለጸው ከኢትዮኤፍኤም ጋር ቆይታ ያደረጉት የአዲስ አበባ ትራንስፖርት ቢሮ የጥናትና ቴክኖሎጂ ዘርፍ ምክትል ቢሮ ኃላፊ አቶ ወርቁ ደስታም ከጊዜ ወደ ጊዜ ባቡሮቹ አገልግሎት አሰጣጣቸው እየቀነሰ መምጣቱን ተናግረዋል። እንደተጠበቀው ውጤታማ ሊሆን አልቻለም ብለዋል። አሁን ላይ በከተማው የትራንስፖርት አገልግሎት እየሰጡ ያሉት ባቡሮች 15 ብቻ እንደሆኑም ነው የገለጹት። ተበላሽተው የቆሙት ባቡሮችን ከዚህ በፊት ያንዱን ዕቃ ወደ ሌላው በማተካካት አገልግሎት እንዲሰጡ ሲደረግ እንደነበረም አቶ ወርቁ ገልጸዋል። አሁን ላይ መንግስት ዘርፉን ለማዘመን የተለያዩ ስራዎችን እየሰራ ይገኛል ያሉት ኃላፊው የከተማው የትራንስፖርት ችግርን ለመቅረፍ በቴክኖሎጂ የተደገፈ አገልግሎት መጠቀም ግድ ነው ማለታቸውን ኢትዮኤፍኤም ዘግቧል። በእንጅባራ ከተማ የተሽከርካሪ ረዳትን አግተው 1,000,000 ብር ሲጠይቁ የነበሩ ግለሰቦች በቁጥጥር ስር ዋሉ ተባለ። በእንጅባራ ከተማ አንድን የተሽከርካሪ ረዳት አግተው ቤተሰቦቹን 1,000,000 ብር ካላመጣችሁ እንገለዋለን ሲሉ የነበሩት ግለሰቦች በቁጥጥር ስር መዋላቸውን ከዞኑ ኮሚኒኬሽን የተገኘው መረጃ ያመለክታል። አንድ የጭነት ተሽከርካሪ ከቻግኒ ወደ እንጅባራ ከሰልጭኖ በጉዞ ላይ በነበሩበት ሰዓት
ቢዳ ቀበሌ ላይ የእገታ ድርጊቱ ተፈጽሟል የተባለው የተሽከርካሪውን ረዳት ያገቱት ግለሰቦች 1 ሚሊዮን ብር ከታጋሽ ቤተሰቦች ሲጠይቁ የነበረ ቢሆንም ጉዳዩን በተመለከተ መረጃ የደረሰው የእንጅባራ ፖሊስ ምርመራ ሲያካሄድ መቆየቱ ተጠቁሟል። በዚህም የእንጅባራ ከተማ ፖሊስ ከአጋር የጸጥታ አካላት ጋር ተቀናጅቶ ባደረገው ክትትል ታጋቹን በማስለቀቅ የወንጀል ተጠርጣሪዎችን በቁጥጥር ስር አውሎ ምርመራው እየተጣራ መሆኑን ከአዊ ብሔረሰብ አስተዳደር ዞን ፖሊስ ሚዲያና ኮሚኒኬሽን ቢሮ የተገኘ መረጃ ያሳያል። የፐርፐስ ብላክ የቦርድ አስፈጻሚን ጨምሮ 5 ግለሰቦች ፍርድ ቤት ቀረቡ ተባለ። በማታለል ሙስና ወንጀል የተጠረጠሩ የፐርፐስ ብላክ የቦርድ አስፈጻሚን ጨምሮ 5 ግለሰቦች ፍርድ ቤት መቅረባቸው ተዘግቧል። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት በአዲስ አበባ ፖሊስ ኮሚሽን የምርመራ ቡድን ያቀረበውን የተጠርጣሪ መነሻና የጊዜ ቀጠሮ መነሻና የተጠርጣሪዎች ጠበቆችን የመከራከሪያ ነጥብ ተመልክቷል። ተጠርጣሪዎቹም አንደኛ የፐርፐስ ብላክ የቦርድ አባልና የቦርድ ዋና ስራ አስፈጻሚ ኤርሚያስ ብራውኑ፣ ሁለተኛ የድርጅት ኦፕሬሽን ኦፊሰር ናቸው የተባሉት ወይዘሮ የፋታት ወይም ሶፊያ ነጋሽ፣ ሶስተኛ የድርጅቱ ሰራተኛ የሆኑት ብሩክ በነብሩ ደስታ፣ አራተኛ ገበሬ ቲቪ ባለሙያ ዋስ ይሁን ዋጋውና፣ አምስተኛ የቦርድ አባልና የብሔራዊ ቲያትር ቤት የሴቶች ማህበር ኃላፊ ወይዘሮ ሰላማዊት ዘይል ኢብራሂም ናቸው። ተጠርጣሪዎችን ፍርድ ቤት ያቀረቡት የአዲስ አበባ ፖሊስ ኮሚሽን የምርመራ ቡድን የተጠርጣሪ መነሻውን ለችሎቱ አቀርቧል። በዚህም በአዲስ አበባ ከተማ መሃል ሜክሲኮ ላይ በ100 ካሬ ሜትር ይዞታ ላይ ባለ 3 መኝታ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ በመጀመሪያ ገንዘቡን አስገቡና ውሉን ተመለከታላችሁ በማለት ከሌሎች ግብራበሮቻቸው ጋር በመሆን አሳሳች ቃላቶችን በመጠቀም ገንዘቡን ካስገቡ በኋላ ግን የአክሲዮን ግዢ ውል እንዲፈርሙ በማድረግ ምንም አይነት የግንባታ ቦታ ባልተረከቡበት ሁኔታ ላይ 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ባለማስረከብ እንዲሁም ግማሹን ገንዘብ ወደ ውጭ እንዲሸሽ ተደርጓል በማለት በህዝብ ላይ ጉዳት የደረሰ መሆኑን ጠቅሶ የተጠርጣሪ መነሻውን ለጊዜ ቀጠሮ ችሎት አቅርቧል። የመስክሮችን ቃል ለመቀበል ከጉዳዩ ጋር ተያያዥነት ያላቸው የሰነድ ማስረጃዎችን ለማሰባሰብ እንዲያስችለው በወንጀለኛ መቅጫ ስርዓት ህግ ቁጥር 59 ንዑስ ቁጥር 1 መሰረት የ14 ቀን የምርመራ ማጣሪያ ጊዜ ቀጠሮ እንዲሰጠው የምርመራ ቡድኑ ጊዜ ቀጠሮ ችሎቱን ጠይቋል። የተጠርጣሪ ጠበቆች በበኩላቸው ፖሊስ የገለጸው የተጠርጣሪ መነሻ የሙስና ወንጀሎችን የማያሟላ ነው በማለት ተከራክረዋል። ጉዳዩ መታየት ያለበት በፍትሐብሔር እንጂ በወንጀል ሊሆን አይገባም በማለት የተከራከሩ ሲሆን በዚህ ጉዳይ ላይ በአቃቤ ህግና በፖሊስ ምርመራ ከጀመረ 3 ወር እንደሞላው ገልጸው አዲስ አስመስሉ በማቅረብ ተጨማሪ የምርመራ ማጣሪያ መጠየቁ አግባብ አይደለም በማለት ጠበቆችም የመከራከሪያ ነጥብ አንስተዋል። ቀደም ሲል በተለያዩ ሚዲያዎች ማስተዋወቂያ ሲሰራጭ የነበረው የአክሲዮን ሽያጭ በሚል እንጂ በቤት ሽያጭ አይደለም በማለትም ተከራክረዋል። በተጨማሪም ሜክሲኮ አካባቢ ለቤት ግንባታ ተብሎ ከቢጂአይ ጋር የሽያጭ ውል ተፈጽሞ እንደነበር የተከሱት ጠበቆቹ ከቢጂአይ ጋር በተፈጠረ አለመስማማት የሽያጭ ውል በመሰረዙ ምክንያት ለይዞታ ግዥ የተፈጸመው 1 ቢሊዮን ብር እንዲመለስ ተደርጎ በህብረት ባንክ ገንዘቡ ተቀምጧል ብለዋል። አንደኛ ተጠርጣሪ ቀደም ሲል የድርጅቱ የህግ አማካሪ ብቻ እንደነበረ ከሰኔ 17 በኋላ ግን በቦርድ ስራ አስፈጻሚነት መሾማቸውን ጠቅሰው ከቤት ሽያጭ ጋር የሚያገናኝ ነገር የለም በማለት ተከራክሯል። አራተኛ ተጠርጣሪ በበኩሉ ማስተዋቂያው ለኤጀንቶች ይሰራጭ ተብሎ መታዘዙን ተከትሎ ባለው የጋዜጠኝነት ሙያው ስራውን ብቻ መስራቱን ጠቅሶ የዋስትና መብቱ እንዲከበር ጠይቋል። አምስተኛ ተጠርጣሪ ወይዘሮ ሰላማዊት ያጋጠማቸው የጤና እክል ምክንያት የኬሞ ህክምና ላይ መሆናቸውን በጠበቃቸው ተጠቅሶ ፍርድ ቤቱ ግምት ውስጥ እንዲያስገባላቸው ተጠይቋል። በተመሳሳይ የሌሎችም ተጠርጣሪዎች ምንም የወንጀል ድርጊት አለመፈጸማቸው በጠበቆች ተገልጾ የዋስትና ይፈቀድላቸው ጥያቄ ተነስቷል። መርማሪ ቡድኑም በጠበቆች ለተነሳው መከራከሪያ በሚመለከት መልስ የሰጠ ሲሆን ከተጠርጣሪዎቹ ለቤት ሽያጭ በማለት ለኮሚሽን ገንዘብ ሲቀበሉ የነበሩና በተጠረጠሩበት የማታለል ሙስና ወንጀል ተሳትፏላቸው በማለት መልስ ሰጥቷል። የግራ ቀኙን ክርክርና የሽያጭ ውሉን ከመርማሪ ፖሊስ አስቀርቦ የተመለከተው ጊዜ ቀጠሮ ችሎቱ በአንደኛ፣ ሁለተኛና ሶስተኛ ተጠርጣሪዎች ላይ የምርመራ ማጣሪያ ጊዜ መስጠት አስፈላጊ መሆኑን በማመን የ14 ቀን የማጣሪያ ጊዜ ለመርማሪ ፖሊስ ፈቅዷል። አራተኛ ተጠርጣሪን በሚመለከት ግን ሚዲያን ተጠቅሞ የሰራውን ስራ በሚመለከት በመገናኛ ብዙሃን አዋጅ መሰረት በቀጥታ ሊቀርብበት የሚገባው ክስ እንጂ ምርመራ ላይ ሆኖ ጊዜ ቀጠሮ ሊጠየቅበት እንደማይገባ መደንገጉን ገልጾ ፍርድ ቤቱ ከሀገር እንዳይወጣ እግድ እንዲጣልበት በማለት በ60,000 ብር ዋስ ከእስር እንዲፈታ ፈቅዷል። አምስተኛ ተጠርጣሪ ወይዘሮ ሰላማዊት ደግሞ ያጋጠማቸው የጤና እክል የሚታይና የህክምና ማስረጃ ያለው መሆኑን በመጥቀስና
በእስር ቢቆዩ ለህይወታቸው አስጊ መሆኑን ከግምት ውስጥ በማስገባት በ50 ሺህ ብር ዋስትና ከእስር እንዲፈቱ የፈቀደላቸው ሲሆን መርማሪ ፖሊስ ግን ይግባኝ እንደሚጠይቅ ገልጾ ዋስትናው እንዲታገር ጠይቋል። ፍርድ ቤቱም እስከፊታችን ረቡዕ ይግባኙን እንዲያቀርብ በማለት ዋስትናው እስከዚያ ታግዶ እንደሚቆይ አብራርቷል። ፋናን ይዘገበው። አዲስ አበባ ዩኒቨርሲቲ ከ2017 ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር መደባ ውጪ በራስ መስፈርት አወዳድሬ ነው መቀበለው ብሏል። መንግስት በትምህርት ሴክተር ላይ ያጋጠመውን የጥራት ችግር ለማከም ዘርፈ ብዙ እርምጃዎችን እየወሰደ ይገኛል ሲል አስታውቋል። ከነዚህ ማሻሻዎች ውስጥ በሁሉም የከፍተኛ ትምህርት ዘርፍ እየተደረጉ ያሉ ማሻሻዎች ናቸው እየተባለ ነው። የአዲስ አበባ ዩኒቨርሲቲ ወደ ራስ ገዝነት የሚያደርገውን ሽግግርም በመዕራፍ በመከፋፈል ለመተግበር በማቀድ ባለፉት 12 ወራት አዳዲስ አሰራሮችን ለመዘርጋት የሚያስችሉትን ስራዎችን ሲያከናውን ቆይቷል የሚሉት የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ናቸው። በ2017 ዓመተ ምህረት የትምህርት ዘመኑ ወደ ተግባራዊ የሚገባው አዲስ የተማሪዎች ቅበላ ስርዓት ከነዚህ ስራዎች መካከል አንዱ እንደሆነም ገልጿል። በዚህ አሰራር ዩኒቨርሲቲው ራስ ገዝ እንደመሆኑ ከ2017 ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር መደባ ውጪ በራሱ መስፈርት አወዳድሮ እንደሚቀበል ተናግረዋል። ይህ አሰራር የትምህርት ጥራትን ለማረጋገጥ፣ ፍትሃዊ የትምህርት ተደራሽነትን ለማስፋት፣ ኢትዮጵያ በመጪው ዘመን የምትፈልገውን ብቁ ምሩቃንን ለማፍራት እንዲሁም በዓለም አቀፍ ደረጃ ተወዳዳሪ ሆኖ ተማሪዎችን ለማዘጋጀት የሚያስችል ነው ባይናቸው ተጠባባቂ ፕሬዝዳንቱ። አሰራሩ በመንግስት ወጪ የሚሸፈን የትምህርት ድል ወይም ስኮላርሺፕና በግል ወጪን በመሸፈን የተማሪዎች ስብጥርን በተበቀ መልኩ ማስተናገድ እንዲያስችል ተደርጎ የተቀረጸ ነው ተብሏል። በመመሪያው መሰረት መንግስት ከፍተኛ ብቃት ያላቸውና ተወዳዳሪ ሆኖ ተማሪዎችን ለሀገር በሚፈልጉ የስልጠና መስኮች ወጪን ጭምር በመሸፈን የሚያስተናግድበት ስርዓት ይኖራል መባሉም ተዘግቧል። ለሴቶች፣ ለአካል ጉዳተኞችና ለታዳጊ ክልል ለሚመጡ ተማሪዎች ልዩ ትኩረት በመስጠት ፍትሃዊነቱ ይረጋገጣል በሚል ተጠባባቂ ፕሬዝዳንቱ መናገራቸው ተዘግቧል። በቡሌሆራ ከተማ የ9 ዓመት ህፃን አስገድዶ የደፈረው በእስራት ተቀጣ ተባለ። በቡሌሆራ ከተማ የ9 ዓመት ህፃን አስገድዶ የደፈረው ግለሰብ ፋስት መረጃ ዘግቧል። አቶ ማሪ አሊ ነሐሴ 10 ቀን 2016 ዓ.ም ተመረተ ከቀኑ 10 ሰዓት ላይ የ9 ዓመት ህፃን አስገድዶ መድፈር ወንጀል መፈጸሙ ተረጋግጦ ዛሬ የምዕራብ ጉጂ ከፍተኛ ፍርድ ቤት በዋለው ችሎት የ13 ዓመት እስራት ወስኖበታል ይላል መረጃው። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አረጋ ከበደ ለተለያዩ የመንግስት የስራ ኃላፊዎች ሹመት ሰጥቷል። በዚህ መሰረት አቶ አወቀ አስፈሪ ሁነኛው የማዕከላዊ ጎንደር ዞን ዋና አስተዳዳሪ፣ አቶ ተስፋውን ሲሳይ መንግስቲ የምዕራብ ጎንደር ዞን ዋና አስተዳዳሪ፣ አቶ ማስተዋል አሰሙ እንደማገኘው በዞን ምክትል አስተዳዳሪ ማዕረግ የሰሜን ጎጃም ዞን ዋና አስተዳዳሪ የህዝብ ግንኙነትና አደረጃጀት አመካሪ፣ እንዲሁም አቶ ጌታይ ሙጬ ደርሰ የሰሜን ጎጃም ዞን ገቢዎች መምሪያ ኃላፊ በመሆን ተሹመዋል። ተሿሚዎችም በተለያዩ የመንግስት የሥራ ኃላፊነቶች የሰሩ ሲሆን የላቀ ዕውቀት፣ ብቃት፣ ቁርጠኝነትና ታታሪነት ያላቸው ናቸው የሚለው የአማራ ሚዲያ ኮርፖሬሽን ዘገባ ነው። ጠቅላይ ሚኒስትር አብይ አህመድ ለባለሀብቱ ቢል ጌትስ የእንኳን ደህና መጣ መልእክት አስተላለፉ። ታዋቂው የአሜሪካን ቢሊዮነር ዊሊያም ጌትስ ወይም ቢል ጌትስ ወደ ኢትዮጵያ መምጣታቸውን ተከትሎ ጠቅላይ ሚኒስትሩ እንኳን ደህና መጣ ብለዋል። ቢል ጌትስ ለሁለተኛ ጊዜ እንኳን ወደ ምድረ ቀደምት ኢትዮጵያ መጡ ያሉት ጠቅላይ ሚኒስትር አብይ አህመድም ቢልና ሜሊንዳ ጌትስ ፋውንዴሽን በግብርና በጤናና የፋይናንስ ዘርፉን አካታች ለማድረግ በሚደረጉ ጥረቶች ለሚያደርጉልን ያልተቋረጠ ድጋፍ በጣም እናመሰግናለን ሲሉ በማህበራዊ ትስስር ገጻቸው ላይ አስነብበዋል። በስንዴ ክላስተር ልማትና የዶሮ እርባታ ላይ ያተኮረ ጉብኝት ኢትዮጵያ በምግብ ራስን በመቻል ጥረት መንገዷን አጽንታ ባለበት ወቅት የተጠናከረውን ትብብራችንን የበለጠ የሚያጠናክር ነው ብለዋል ጠቅላይ ሚኒስትሩ። ተፈናቃዮችን በቋሚነት የማቋቋም ስራ ከእቅድ በዘለለ ወደ ትግበር አልገባም ሲል ኢሰመኮ ወቅሷል። በኦሞ ወንዝ የላይኛው ተፋሰስ አካባቢዎች ከነሐሴ ወር የመጀመሪያ ቀናት ጀምሮ በጣለው ከፍተኛ መጠን ያለው ዝናብ ምክንያት የዳሰነች ወረዳ ዋና ከተማ በሆነው የኦሙራቴ ከተማ እንዲሁም ቻይና ካምፕ በተባሉ የተፈናቃይ መጠለያ ጣቢያዎች ላይ በውሃ የመጥለቅለቅ ስጋት ተጋርጦባቸዋል ብሏል። ኢሰመኮ አደረኩት ባለው ክትትል በባዩ የተፈናቃይ መጠለያ ጣቢያ ውስጥ የሚገኙ 2744 የሚሆኑ የሀገር ውስጥ ተፈናቃዮች በአካባቢው በተከሰተው የጎርፍ አደጋ ለዳግም መፈናቀል መጋለጣቸውን አስታውቋል።
በጎንደር የታገተችው ህፃንም ተገድላ ተጣለች ተብሏል። በጎንደር ከተማ ቀበሌ 3 ወይም ደብረ ብርሃን ስላሴ ሰፈር የታገተችው ህፃን ኖላዊት ዘገየ ወንዴ ገንዘቡ ከተከፈለ በኋላም ተገድላ ተጥላለች ነው የተባለው። ነሐሴ 24 ቀን 2016 ዓ.ም ተመረተ ህፃኗ እንደታገተች ነበር የተገለጸው። አጋቾቹም የተጠየቁት ገንዘብ ከቤተሰቡ አቅም በላይ በመሆኑ ከዘመድ አዝማድ እየተለመነ እንደነበርና ሆኖም ህፃን ኖላዊ ዘገየ ምንም አይነት ምግብ እየበላች እንዳልሆነ ቀንና ሌሊትም እያለቀሰች እንደምትገኝ አጋቾች በስልክ ለወላጆችም ከባድ ማስጠንቀቂያ እየሰጡ እንደነበረ አክቲቪስቱና ጋዜጠኛው አያሌው መንበርም በማህበራዊ ትስስር ገጹ ላይ አስነብቧል። ታዲያ ህፃኗን ያገቱት ሰዎች ገንዘቡን ከተቀበሉ በኋላ ህፃኗን ገድለው ጥለዋታል ነው የተባለው። ህፃኗ ከታገተች ከሶስት ቀናት በኋላ ከቤተሰቦቿና ከአጋቾች ጋር በተደረገ ድርድር 300 ሺህ ብር የተከፈላቸው ቢሆንም አጋቾቹ ግን ገንዘቡን ተቀብለው የህፃኗን አስክሬንም በር ላይ ጥለዋት ሄደዋል ይላል መረጃው። በሌላ በኩል በፋኖስም አጋች አሰማርቶ ይህችን ብላቴና አሳግቶ የገታን ገንዘብ ከተቀበለ በኋላ ህፃኗን ገድሎ ህዝብን ለማስቆጣትና ፖለቲካ ለመስራት የሚጋጋጠው አረመኔው ስርዓት ነው የሚሉ አስተያየቶችም እየተሰጡ ነው። ላብነትም አክቲቪስቱና ደራሲው አሳየ ደርቤ እንዲህ አይነት ተግባር በኢትዮጵያ ታሪክ ውስጥ ታይቶ አያውቅም ይላል። በፋኖስም አጋች አሰማርቶ ህፃኗን አሳግቶ የገታ ገንዘብ ከተቀበለ በኋላ ህፃኗን ገድሎ በመጣል ህዝብን ለማስቆጣትና ፖለቲካ ለመስራት የተጋጋጠው አረመኔው ስርዓት ነው ሲል ነው አሳየ ደርቤ በማህበራዊ ትስስር ገጹ ላይ ስለ ህፃኗ እገታና ግድያ አስተያየቱን የገለጸው። ይህን ተግባር ተከትሎም ህዝቡ በቁጣ አደባባይ መውጣቱን የሚያሳዩ ፎቶዎች በማህበራዊ ትስስር ገጾች ላይ እየተዘዋወረ ይገኛል። ኢትዮ 251 ሚዲያ እንደዘገበው ደግሞ አገዛዙ ባደረጃቸው አጋቾች እጅ ወድቃ ገንዘብ ተጠይቆባት የነበረችውን ቦጥም የሁለት ዓመቷ ህፃን ኖላዊ ዘገየ ተገድላ መጣሏን ተከትሎ ጎንደር ላይ ሰላማዊ ሰልፍ በወጡ የከተማው ማህበረሰብ ላይ ያገዛዙ ሰራዊት አባላትም ተኩስ ከፍተዋል ብሏል። ተኩስ የከፈቱት ያገዛዙ ሰራዊት ንጹሃንን ገድለዋል ሲል ኢትዮ 251 ሚዲያ ዘግቧል። ኢትዮጵያ ከሞሮኮ ጋር የፈጸመችው ወታደራዊ ስምምነት ግብጽን የምትይዘው የምትጨብጠው አሳጥቷታል እያሉ ነው ለብልጽግና ቅርበት ያላቸው አክቲቪስቶች። ግብጽ ከሶማሊያ ጋር ሆና ኢትዮጵያን አጣብቂኝ ውስጥ ለመክተት እየተንቀሳቀሰች ባለችበት በዚህ ሰዓት የብልጽግና አክቲቪስቶች ደግሞ የኢትዮጵያ ስትራቴጂ ግብጽን አቃሽቷታል፣ የምትይዘው የምትጨብጠው ማሳጥቷታል ይላሉ። ለአብነትም የአፋሩ አክቲቪስት አህመድ ሀቢብ አልዛርቃዊ ግብጽን ያሳበደው የኢትዮጵያ ከሞሮኮ ጋር የተደረገ ድንቅ ወታደራዊ ስምምነት በሚል ባስነበበ ጽሑፍ ኢትዮጵያ ለምን ሞሮኮ ሄደች? ሞሮኮስ ለምን ኢትዮጵያን መረጠች? ግብጽስ ለምን ደነገጠች? ሲል ይጠይቃል። አክቲቪስቱ ጉዳዩን የጂኦፖለቲካዊ ድል ሲል ይገልጸዋል። ግብጽ ከሶማሊያ ጋር ያደረገችው የወታደራዊ ስምምነት ብዙ የተወራለት ነገር ግን ሁለቱንም መንግስታት ባላሰቡት መንገድ ቅርቃር ውስጥ የከተተ ነው የሚለው የብልጽግናው አክቲቪስት ሁለቱ ሀገራት የተፈራረሙት የጦር ስምምነት በቀጥታ ኢትዮጵያን ለማጥቃትና ወደ ኤደንና ቀይ ባህር እንዳትወጣ ያለመ ነው በማለት ይገልጻል። ከስምምነታቸው አንዱ ኢትዮጵያ በባህር የምታደርጋቸውን ከንግድ እስከ ባህር ኃይሉ የሚኖሩትን እንቅስቃሴዎች ግብጽ ያለማችን ወሳኝ የመርከቦች መተላለፊያ የሆነውን የስዊዝ ቦይን ኢትዮጵያ ላይ በመዝጋት ሞቃዲሾ ደግሞ የኢትዮጵያ መርከቦች ወደ ጅቡቲና በርበራ እንዳያልፉ በማገት ኢትዮጵያ ከምግብ እስከ ጦር መሳሪያ ወደ ሀገሯ እንዳታስገባ በማድረግ ከበባ መፍጠር ነው እንደ አክቲቪስቱ አገላለጸ። በጉዳዩ ላይ ኤርትራም አለችበት ብሏል። አህመድ ሀቢብ አልዛርቃዊ ሲቀጥል ኢትዮጵያ ወደ ባህር እንዳትወጣ የተሸረበው ሴራ ሳይንስ እህልና ነዳጅ እንኳን እንዳታስገባ የተሸረበውን ቀመር በመረዳት በቀጥታ ያመራችው ቀድማ ወደ አዘጋጀቻት የሰሜን አፍሪካ ወዳጅ ሀገር ሞሮኮ ነው ይለናል። ሞሮኮ በዓለማችን ላይ ስትራቴጂያዊ የጂኦፖለቲክስ አቀማመጥ ላይ ከሚገኙ ሀገራት አንዷ ነች ያሉ አክቲቪስቱ ሀገሪቱ ወደ ግብጽ የሚሄዱ አብዛኛው መርከቦች መተላለፊያ የሆነው የስትሬት ኦፍ ጂብራልታር ባህሮች መጥባለቤት ነች። በዚህም የተነሳ ግብጽ ለክ ኢትዮጵያን በአባይ ምክንያት ታሪካዊ ጠላት እንዳደረገቻት ሁሉ ሞሮኮንም በተመሳሳይ መንገድ በጠላትነት ይዛት ኖራለች በማለት አክሏል። ግብጽ ከዚህ ቀደም ኤርትራን ከኢትዮጵያ እንድትገነጠል እንደሰራች ሁሉ የሞሮኮ ተገንጣይ የሆኑትን ራሳቸውን ሳሃራዊ ሪፐብሊክ ብለው የሚጠሩትን ቡድኖችን በመደገፍ ላይ ትገኛለች ሲልም ገልጿል። ኢትዮጵያ ታዲያ በፊልድ ማርሻል ብርሃኑ ጁላ አማካኝነት ከሌላዋ የግብጽ ስትራቴጂካዊ ጠላት ሜዲትራኒያንና አትላንቲክ ውቅያኖስን ከምታገናኘው ወሳኝ ሀገር ከሞሮኮ ሪፐብሊክ ጋር እጅግ ወሳኝ የወታደራዊ ስምምነትን ከቀናት በፊት ፈርማለች ይላል አክቲቪስቱ። በዚህም መሰረት ኢትዮጵያ ከግብጽ ስዊዝ ካናል ላይ የሚደርስባትን የመርከብ መታገት ካለም የግብጽ መርከብ ስትሬት ኦፍ ጂብራልታር እንዳያልፍ ይዘጋበታል ባይ ነው።
አክቲቪስቱ ሲቀጥል በተመሳሳይ ኢትዮጵያም በኤደን ባህረ ሰላጤ ላይ አልፎ የሚወጣን የሚገባ የግብፅን መርከቦችን ማነቅ ትችላለች በማለት አስነብቧል። ይህን ለማድረግ ኢትዮጵያ በቅርብ ኤደን ላይ ከሚሰፍረው ባህሯ ባሻገር የመድፍ ርቀት ላይ የሚገኘውን ምድሯንም መጠቀም ትችላለች እንደ አክቲቪስቱ አገላለጸ። የሞሮኮና ኢትዮጵያ ወታደራዊ ስምምነት ከዚህም ባሻገር ሩቅ ባልሆነ ጊዜ ሁለቱም ሀገራት ኢትዮጵያ በሜዲትራኒያን አቅራቢያ በሞሮኮ የናቫል ቤዝ ሊኖራት በተመሳሳይ ሞሮኮ በቀይ ባህር ዙሪያ የወታደር ሰፈር የሚኖራት ይሆናል ሲል አክሏል። ይህ አካሄድ ሁለቱ የግብጽ ታሪካዊ ባላንጣዎችን የሞሮኮና ኢትዮጵያ ልዩ አስተማማኝ ጥምረትን ፈጥሮላቸዋል ያለ ሲሆን ከፈረሰ መንግስት ጋር ኢትዮጵያ ላይ ያሴረችውን ግብጽን ምትይዝ ምትጨብጠውን አሳጥቷታል ሲልም አህመድ ሀቢብ አልዛርቃዊ በማህበራዊ ትስስር ገጹ ላይ አስነብቧል።